እዚህ ቪዲዮ ላይ የምናየው ስለ ሰርድ ኦርደር ለቨር ወይም ደግሞ ሶስተኛ ደረጃ መፈንቀል የምንለው ምን አይነት መፈንቀል ነው የሚለውን በደንብ የምናይበት እና እንደዚሁም ደግሞ ከሪያሊቲው ጋር ወይም ደግሞ ከአካባቢያችን ከምናገኛቸው መሳሪያዎች ውስጥ የትኞቹን እዚህ ሶስተኛ ደረጃ መፈንቅል ላይ ልንመድባቸው እንደምንችል የምናይበት ቪዲዮ ነው የሚሆነው ማለት ነው ስለዚህ ሶስተኛ ደረጃ መፈንቅል ወይም ደግሞ ሰርድ ኦርደር ለቨር በምናይበት ጊዜ ኤፈርት ወይም ደግሞ ጥረት እያልን የምንጠራው ነገር ወይም እኛ በእጃችን አፕ የምናደርግበት ሀይል አፕ ላይ የምናደርግበት ቦታ በሎድ እና በፎርክለም ወይም ደግሞ በጭነት እና በድጋፍ መካከል መሆን ይኖርበታል ስለዚህ ሰርድ ኦርደር ለቨር እያልን በምንጠራበት ጊዜ ምንጊዜም ቢሆን ሀይሉ ወይም ደግሞ እኛ አፕ ላይ ሀይል ወይም ጥረት በሁለቱ መካከል ላይ ሲገኝ ነው ማለት ነው ስለዚህ እነዚህን ከሪያሊቲው ጋር ወይም ደግሞ ከቀን ተቀን ከምናገኛቸው መሳሪያዎች ጋር የቴቶቹን እዚህ ምድብ ውስጥ እንመድባቸዋለን የቴቶቹ ቦታ ላይ ኤፈርት መሀል ላይ ሆኖ አፕላይ ሊደረግ ይችላል የሚለውን ነገር የምናይበት ነገር ነው የሚሆነው ማለት ነው ስለዚህ እዚህም ጋር በምስሉ እንደምናየው ጥረታችንን መሀል ላይ በማድረግ ወይም እጃችንን መሀል ላይ በማድረግ ልክ እንደምታዩት ሎዱን ወደላይ ላይ ያነሰዋል ማለት ነው ስለዚህ በዚህ ኬዝ ምንድን ነው እዚህ እንደምታዩት ሎዱ ጫፍ ላይ ነው ያለው ይህንን ሎድ መሃል ላይ ኃይላችንን በመተግበር ወደ ላይ እንዲነሳ አደረግ ነው ማለት ነው ይህንን ሎድ ለማንሳት ግን የግድ ድጋፍ ያስፈልገን ነበረ ድጋፉን ደግሞ ምን ላይ ነው ያስቀመጥ ነው ድጋፉን ደግሞ በዳር በኩል ላይ ነው ማለት ነው ያስቀመጥ ስለዚህ ድጋፋችንን ዳር ላይ በማድረግ ኤፈርታችንን መሃል ላይ በማድረግ የምናነሳውን ጭነት ደግሞ ዳር ላይ ሆኖ የሚነሳ ከሆነ የሰርድ ኦርደር ሌቨል ወይም ደግሞ ሶስተኛ ደረጃ መፈንቅል ውስጥ የሚመደብ አናላይስስ ይሆናል ማለት ነው ስለዚህ ሜን የምንለው ኮንሰፕት ወይም ደግሞ ዋና ሀሳቡ ይሄ ከሆነ እኛ በቀን ተቀን ከምንጠቀምባቸው መሳሪያዎች ውስጥ እዚህ ሰርድ ኦርደር ለቨር ወይም ደግሞ ሶስተኛ ደረጃ መፈንቅል ላይ ልንመድባቸው የምንችላቸው ነገሮች ምን ምን ሊሆኑ ይችላሉ የሚሉትን እናያለን ማለት ነው እዚህ ጋ እንደምታዩት የመጀመሪያው የጥፍር መቁረጫ ነው ወይም ደግሞ ኔል ክሊፐር እያልን የምንጠራው ማለት ነው ብዙዎቻችሁ ይህንን መሰረት ጠቅማችሁበት ልታውቁ ትችላላችሁ ስለዚህ ይሄ ራሱ አንድ ራሱን የቻለ ወይም መፈንቀል ነው ስለዚህ የትኛው ለቨል ላይ ይመደባል የሚለውን ወይ የትኛው ክላስ ውስጥ ይመደባል የሚለውን የምናየው ነው የሚሆነው ማለት ነው ስለዚህ ሶስተኛ ደረጃ ላይ ይመደባል ነው የሚለውን ስለዚህ ሶስተኛ ደረጃ ላይ ልንመድብበት የቻልንበት ምክንያት ምንድን ነው የሚለውን እናያለን ማለት ነው ስለዚህ እዚህ ጋር እንደምታዩት እንግዲህ ይህንን የጥፍር መቁረጫ በምንጠቀምበት ጊዜ ልክ ኃይላችሁን አፕላይ የምታደርጉት የምታደረጉት የት ነው የሚሆነው ማለት ነው ስለዚህ ሰውየው ዝችኛ ዋጋ እና ዝችኛ ዋጋ ይይዛል እጁን ከዛ በኋላ ጥፍሮን እዚች ጋር በማስጠጋት ጥፍሩን ይቆርጣል ማለት ነው ስለዚህ ይህንን ወደ ለነር ፕረስ በማድረግ በምትቆርጡበት ጊዜ ምን ይሆናል ማለት ነው ሰርድ ኦርደር ለቨር ላይ ይሆናል ያ የሆነበት ምክንያት ነው አሁን ኤፈርታችን ነው ሎዱ ምንድነው እዚህ ጋር ደግሞ ፎር ወይም ድጋፍ እያን የምንጠራው ነገር ደግሞ ምንድነው የሚሉትን እያንዳንዳቸው ነገር እዚህ ጋር ላይ መቻል አለብን ማለት ነው ስለዚህ እነዚህን ሶስቱ ነገሮች ከለየም በኋላ የቦታ አቀማመጣቸውን ማለት ነው የምናየው አሁን ይህንን በምታዩበት ጊዜ ልክ ሰውየው አፕላይ የሚያደርግበት ሎድ አፕላይ የሚያደርግባቸው ቦታዎች ችነችኛ ቦታ ሁለቱ ቦታ ላይ ሎድ አፕላይ ስለሚ ወይ ደግሞ የእሱን ፎርስ አፕላይ ስለሚያደርግ ወይም ኤፈርቱን አፕላይ ስለሚያደርግ እነዚህ የኤፈርት ፖይንቶች ናቸው ማለት ነው ስለዚህ ይህንን ኤፈርት ወይም ጥረቱ እዚህ ጋርና እዚህ ነው የሚሆኑት ማለት ነው ከዛ በኋላ ደግሞ ይህንን ካደረግን ሎዱ ምንድን ነው አሁን እዚህ መሰራት የተፈለገው ነገር ምንድን ነው ሎድ ብዙ ጊዜ ኤክስፕረስ የምናደረገው ምንድን ነው ልንሰራ የምንፈልገው ነገር ምንድን ነው ነው ወይም ደግሞ መጨረሻ ላይ መሰራት ያለበት ነገር ምንድን ነው የሚለውን የሚያሳየን ስለሚሆን አሁን በዚህ ጊዜ መሰራት የሚፈለገው ነገር ምንድን ነው ጥፍር መቁረጥ ነው አደለም ስለዚህ ይህንን ጥፍር በሚቆርጥበት ጊዜ ስራ ወይም ደግሞ ጭነቱ ወይም ሎዱ ደግሞ ይህን ጥፍር መቁረጥ ነው ማለት ነው ስለዚህ እኛ በአንደኛው እጃችን ይዘን ይህንን ፕረስ በምናደረግበት ጊዜ ማሽኑ ምን ያደርጋል ማለት ነው ማሽኑ ይሄድና ጥፍር ይቆርጣል ማለት ነው ስለዚህ እኛ የእኛን ኃይል አፕላይ የምናደርግበት ምኑ ላይ ነው ማሽኑ ላይ ነው ማሽኑ ደግሞ ሄዶ ምንፈልገውን ስራ ይሰራልናል ማለት ነው ስለዚህ ቦታ የጭነቷ ቦታ ነች የምትሆነው ማለት ነው ወይም ደግሞ የሎድ ቦታ ነች የምትሆነው ስለዚህ እሷን ሎድ ፖይንት ወይም ደግሞ የጭነት ነጥብ ነች እያለን እናስቀምጣለን ማለት ነው ችኛን ፖይንት ሌላኛው ደግሞ ልክ ይህንን ስታዩት ልክ ወደ ወደታች የሚጫወተው ይሄ ነገር በምን ተያይዞን አሁን ሁለት ብሌድ አለው ይሄ ጥፍር መቆረጫውን ካያቱት ከላይኛውም ከታችኛውም ሳይድ ሁለት ብሌዶች አሉ ስለዚህ እነዚህ ሁለት ብሌዶች የት እና የት ጋር ሆኖ ነው ማለት ነው የሚጫወቱት ሁለቱ ብሌዶች እንደሌላዩ ያደርጉ የያዛቸው ወይም ደግሞ ፒቮት የሚያደርጉት የሚጫወቱበት ቦታ አለ እዚህ ጋር መጨረሻ ላይ እዚህ ካያቸዋል እቺ ነች ማለት ነው ክለም ወይም ደግሞ ድጋፍ እያልን የምንጠራት እቺ ቦታ ነው ማለት ነው አሁን እችኛዋ ቦታ ባትኖር ቦታ ባትኖር ሁለቱ መሳሪያዎች ወይም ደግሞ ከላይና ከታች ያለው ስለት ያላቸው መቁረጫዎች የብሌድ የያዙት ነገሮች አንድ ላይ የሆኑም ነበር ማለት ነው ወይም ይሄ ሜካኒዝም ኦፕሬት አያደርግም ማለት ነው ስለዚህ ይህንን አሁን ካየን ሰርድ ኦርደር ለቨር ብለ ልንመድብበት የቻልነው ትልቁ ምክንያት ምንድን ነው ማለት ነው አሁን ኤፈርቱ የትጋ ይገኛል ነው ምክንያቱም ሰርድ ኦርደር ላይ ኤፈርት ምን መሆን አለበት ብለናል መሀል ላይ መገኘት አለበት ብለል እንደምታዩት ነው ፎርክለም ወይም ድጋፉ ጫፍ ላይ ነው ያለው ጭነቱም ጫፍ ላይ ነው ያለው ነገር ግን ኤፈርት ምን ላይ ሆኗል ማለት ነው ኤፈርታችን መሀል ላይ ሆኗል ማለት ነው ስለዚህ ኤፈርታችን መሀል ላይ ስለሆነ በዚህ ኬዝ ይሄ ሰርድ ኦርደር ለቨር ወይም ደግሞ ሶስተኛ ደረጃ መፈንቅል ላይ መመደብ የሚችል የማሽን አይነት ወይም ደግሞ የሲምፕል ማሽን አይነት ይሆናል ማለት ነው አሁን ሌሎቹን ደግሞ በምናይበት ጊዜ አሁን እዚህ አንድ ቶንግስ ወይም ደግሞ መቆንጠጫ የምንለው ሲምፕል ማሽን አለን ስለዚህ ይሄ ቀላል ማሽን አብዛኞቻችን የምናያቸው ወይም ደግሞ በቀን ተቀን እንቅስቃሴዎቻችን ውስጥ ልናስተውላቸው የምንችላቸው አይነት ማሽኖች ናቸው ማለት ነው ለምሳሌ ይሄንን ብታዩት ከሰል ለማንሳት ልትጠቀሙበት ትችላላችሁ ስለዚህ ምድጃ ላይ ወይም ስቶቭ ላይ ያለን ከሰል ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ ወይም ደግሞ እንደፈለጋቸው አድርጋችሁ ወደዛ ነው ወደዚህ ለማድረግ ስትፈልጉ ይህንን መቆንጠጫ በመጠቀም ልትጠቀሙበት ትችላላችሁ ማለት ነው ስለዚህ የእኛ ትልቁ አላማ እዚህ መሆን ያለበት እነዚህን ማሽኖች ስናገኛቸው የትኛው ደረጃ ላይ ልንመድባቸው እንችላለን የሚለው ነው የምናየው ማለት ነው ከዚህም በተጨማሪ እናንተ በጣም ብዙ አይነት ማሽኖች ይኖራሉ ነገር ግን እነዚህን በዋናነት እናያለን ማለት ነው እዚህ ጋር አሁን ሎዱ የትኛው ነው ኤፈርቱ የትኛው ነው ፎልክረሙ የትኛው ነው የሚለውን ነገር በደንብ ማየት መቻል አለብን ማለት ነው እዚች ጋር ስታዩት አሁን ሎዱ በዚህ ጊዜ ምንድን ነው መስራት የምንፈልገው ነገር ከሰሉ ማንሳት ነው አይደለ ስለዚህ ከሰሉ ምን ይሆናል ማለት ነው ሎድ ወይም ጭነት ይሆናል ማለት ነው እዚጋ እንደምታዩት ነው ከዛ ይህንን ነገር ደግሞ ከሰሉን አጣብቀን ለመያዝ በምንፈልግበት ጊዜ ጣቶቻችንን እዚጋ ና እዚጋ በማሳረፍ ነው አደለ የምንገፋው? ስለዚህ እነዚህ ሁለቱ ደግሞ ምንድናቸው ማለት ነው እኛ ማሽኑ ላይ አፕላይ የምናደረገው ፎርስ ጥረት ይባላል ብለናል ወይም ደግሞ ኤፈርት ይባላል ብለናል ስለዚህ እኛ አፕላይ ላይ የምናደረገው ፎርስ ምንድን ነው ማለት ነው ጋር መሀል ላይ የሚቀመጠው እሱ ኤፈርት እያን የምንጠራ ይሆናል ወይም ደግሞ የኤፈርት ፖይንታችን እዚች ጋር ትሆናለች ማለት ነው ሌላኛው ደግሞ ሁለቱ እንዳይለያዩ ያ ማለት ይህን በምታዩበት ጊዜ ይሄ መቆንጠጫ በላይኛው ና በታችኛው በኩል ሁለት አይነት ክፍሎች አሉት ስለዚህ ሁለቱ እንዳይለያዩ አድርጎ ያ ማለት አንዱን ወደ ወደታች በምንጫነው ጊዜ ሁለቱ እንዲጫወቱ የሚያደርጋቸው መሀል ላይ የሚያያይዛቸው ክፍል አለ ማለት ነው ስለዚህ ያ የሚያያይዛቸው ክፍል እዚ ጋር መጨረሻ ላይ ካያችሁት እሱ ምን እንለዋለን ማለት ነው ፎልክለም ወይም ደግሞ ድጋፍ እንለዋለን ማለት ነው ስለዚህ ይህንን ድጋፍ ወይም ርካብ ልንጠራው እንችላለን በአማርኛው ይሄ ፖይንት ማለት ሁለቱ ወደ እንደፈለጉ ወደዚህ ወደዚህ እንዲጫወቱ የሚያደርጋቸው ወይም ፒቮት እንዲያደረጉ በጭሩ ፒቮቲንግ ፖይንት ምን እንለው እንችላለን እንዲያደረጉ የሚያስችላቸው ቦታ ስለሆነ እሱን ፎርክለም እንለዋለን ማለት ነው ስለዚህ አሁን ሶስቱም ነገሮች አግኝተናል እዚህ ማሽን ላይ ሎዶ የትጋ እንደሆነ እናቃለን ኤፈርቱ ዌት ጋር እንደሆነ እናቃለን ማለት ነው አሁን በዚህ ኬዝ ኤፈርቱ ምን ሆነ ማለት ነው በጭነቱና በድጋፉ መካከል ሆነልን ማለት ነው ስለዚህ ጥረት በጭነትና በድጋፍ መካከል በሚሆንበት ጊዜ የትኛው ደረጃ ላይ እንመድበዋለን ማለት ነው ሶስተኛ ደረጃ መፈንቀል ላይ እንመድበዋለን ማለት ነው ስለዚህ መቆንጠጫ የሶስተኛ ደረጃ መፈንቀልን የሚያሟላ አንድ ሲምፕል ማሽን ነው ማለት ነው ሌላኛው ሰርድ ኦርደር ለበር ላይ ልንመድበው የምንችለው ሲምፕል ማሽን ደግሞ ሾቭል ወይም ደግሞ አካፋ ይሆና ማለት ነው ስለዚህ አካፋ እዚህ ጋር እንደምታዩት ምን ምን አይነት ጥቅም ሊሰጠን ይችላል አብዛኞቻችሁ አይታችሁት ይሆናል ለምሳሌ ብዙ ጊዜ አፈር ከሆነ ቦታ ወደ ሆነ ቦታ ለመውሰድ ወይም አፈሩን ከጉድጓድ ውስጥ እያወጣን ወደ ውጭ ለመጣል ልንጠቀምበት እንችላለን በጣም ብዙ አይነት ጥቅም ነው የሚኖረው ስለዚህ እሱም ብናይ አሁን ለምሳሌ እዚህ ሰውየው እንደምታዩት ነው አካፋውን በዚህ አይነት ሁኔታ ይዞታል እዚህ ጋር አፈር አለ ማለት ነው አሁን መስራት የምንፈልገው ስራ ምንድን ነው የሚለው ነው የምንፈልገው ነገር ይህንን አፈር ማንሳት ነው ስለዚህ ይህንን አፈር ለማንሳት በምንፈልግበት ጊዜ አሁን ሰውዮ ምንድን ነው የሚያደርገው ይህኛውን እጁን እዩት እዚ ጋ ያለችውን እጁን ወደኋላ ያደረጋትን እጁን ካያችሁት ይሄ እጁ ለሰውየ ምንድን ነው የሚሆነው ማለት ነው እንደ ድጋፍ አድርጎ ነው የሚይዘው ከዛ ይህንን በምን አይነት ሁኔታ ነው የሚያነሳው ማለት የትኛው እጁ ነው የሚያነሳው ከሁለቱ ይሄ ከፊት ያለው እጁ ነው ወይስ ከኋላ ያለው እጁ ነው ይህንን ከፍ የሚያደርገው ወደ ላይ ስለዚህ ከፍ ለማድረግ የሚጠቀመው መሀል ላይ ያለው እጁ ነው ማለት ነው አይደለ በመሀለኛው እጁ ነው ብድግ የሚያደረገው ስለዚህ በመሀለኛው እጁ ስለሆነ የሚያነሳው ኤፈርቱ የትጋ ነው ማለት ነው ኤፈርቱ ወይም ደግሞ ሀይሉ ሰውየው ያለውን ሀይል አፕ ላይ የሚያደርገው መሀል ላይ ነው ማለት ነው ስለዚህ እነዚህን ሶስቱን ነገሮች እናያለን አሁን አፈሩ ምን ይሆናል ማለት ነው በዚህ ኬዝ ጭነት ወይም ሎድ ይሆናል መስራት የምንፈልገው ነገር ይሆናል ማለት ነው ስለዚህ እኛ የምናነሳው ደግሞ እኛ አፕ ላይ ማሽኑ ላይ አፕላ የምናረገው ፎርስ ደግሞ የት ያለው መሃል ላይ ያለው እሱ ደግሞ ኤፈርት እንለዋለን ከዛ መጨረሻ ላይ ደግሞ ይሄ ወደ ነው ወደዚህ እንዳይንቀሳቀስ አድርጎ ደግሞ ከኋላ ደግፎ የሚይዝልን እጃችን አለ ስለዚህ ከኋላ በኩል ያለው እጃችን ምን ይሆናል ማለት ነው እሱ ደግሞ ፎርክላም ወይም ደግሞ ድጋፋችን ይሆናል ማለት ነው በዚህ ኬዝ ለምን እንደው ይሄንን ሾቨል ወይም ደግሞ አካፋን ሶስተኛ ደረጃ መፈንቀል ላይ የመደብ ነው ስንል ኤፈርት የት ጋና ያለው በዚህም ኬዝ ኤፈርቱ መሀል ላይ ነው ያለው አያችሁት ስለዚህ ኤፈርት ምን መሃል ላይ ከሆነ በድጋፍና በጭነት መካከል ከተቀመጠ ምንጊዜ ቢሆን የምንመድበው የት ነው ማለት ነው የሚመደበው ሰርድ ኦርደር ለቨር ወይም ደግሞ ሶስተኛ ደረጃ መፈንቅል ላይ እንመድበዋለን ማለት ነው ስለዚህ በደንብ አስተውሏችሁ እናንተም በቀን ተቀና እንቅስቃሴያችሁ በጣም ብዙ አይነት ማሽኖችን ሲምፕል ማሽኖችን ልታዩ ትችላላችሁ ስለዚህ እነዚህን ሶስተኛ ደረጃ ላይ የሚመደብ ቴክኞቹ ናቸው የሚሉት ማየት ትችላላችሁ ማለት ነው ሌላኛው ደግሞ አሳ ማስገር ላይ ያለውን ነገር እናያለን ስለዚህ አሳ ለማጥመድ ከምንጠቀምበት ማሽን አንዱ ይሄ ፊሽ የምንጠራው ነገር ወይም ደግሞ መንጠቆ ልንለው እንችላለን እሱን ሜካኒዝም ይሆናል ማለት ነው ስለዚህ አሁን እዚህ ጋር እኛ መስራት የምንፈልገው ወይም ደግሞ ማውጣት የምንፈልገው ነገር አሳውን ነው የሚሆነው ሰው እሱ ሎድ ወይም ጭነት እንለዋለን ማለት ነው ከዛ በኋላ ሰውየው አሁን ይህንን ካያችሁት ይህ ማሽን ይሄ አሳ ለማስገር ወይም አሳ ለማጥመድ የምንጠቀምበት ማሽን ካያችሁት ሰውየው የሚጠቀመው ሎዱን የትጋኑ አፕላይ የሚያደርገው ሰውየው ሰውየው ኃይሉን አፕላይ የሚያደርገው እዚህ መሃል ላይ ነው ድጋፉ የትጋ ነው አሁን አሁን በዚህ ኬዝ ድጋፉን ካያችሁት መጨረሻ ላይ እዚህ ሰውየው ምን ላይ አስቀምጦታል ማለት ነው ጭኑ ጋር አስደግፎ ይዞታል ይሄንን ብረቱን ወይም ደግሞ ይሄንን የሚያወጣበትን መሳሪያ ማለት ነው ስለዚህ ድጋፉን እዚህ አስቀምጦታል ከዛ መሃል ላይ ባሉት በእጆቹ አማካኝነት ደግሞ ኃይሉን አፕላይ በማድረግ ወይም ኤፈርት አፕላይ በማድረግ ምን እያደረገ ነው ማለት ነው አሳውን እያወጣ ነው ማለት ነው ስለዚህ ሰውየው ማሽኑ ላይ ኃይል አፕላይ ሲያደርግ ማሽኑ ደግሞ አሳውን ይዞ ወደ ላይ ይወጣል ማለት ነው ስለዚህ አሁን ጭነታችን እዚህ ጋር እንደምታዩት አሳው ጭነት ይሆናል የሰውየው እጅ ደግሞ እዚህ ጋር ኤፈርት ወይም የሰውየው ጥረቱ ይሆናል ማለት ነው ከዛ መጨረሻ ላይ ይህንን ማሽን አስደግፎ የያዘበት ቦታ ደግሞ ይሄኛው ደግሞ ፒቮቲንግ ፖይንት ምንል ወይም ደግሞ ፎልከረም እያልን የምንጠራው ድጋፉ ወይም መርካቡ እያልን የምንጠራው ቦታ ደግሞ ይሄኛው ይሆናል ማለት ነው አሁን አቀማመጣቸውን እኔ የትኛው ነው ዳርና ዳራ ላይ ያለው የትኛው ነው ደግሞ መሀል ላይ ያለው የሚለውን ስታዩት መሀል ላይ የተቀመጠው ምንድነው በዚህ ኬዝ መሀል ላይ የተቀመጠው ኤፈርት ነው ማለት ነው ስለዚህ ኤፈርት ወይም ጥረት መሃል ላይ ስለተቀመጠ የትኛው ደረጃ ላይ እንመድበዋለን ማለት ነው ሰርድ ኦርደር ሌቨል ላይ እንመድበዋለን ማለት ነው ስለዚህ ሰርድ ኦርደር ሌቨል ላይ ያየናቸው የመፈንቅል አይነቶች እነዚህን ይመስላሉ አሁን ፈርስት ኦርደር የምንለው ምን ሲሆን ነው ብለናል ፈርስት ኦርደር ከሆነ ፎልክለም ወይም ድጋፍ መሃል ላይ ይሆናል ሰከንድ ኦርደር ከሆነ ደግሞ ሎድ ወይም ጭነት የምንለው ነገር መሃል ላይ ይሆናል ሰርድ ኦርደር በሚሆንበት ጊዜ ደግሞ ኤፈርት ወይም ደግሞ ጥረታችን መሀል ላይ ይሆናል ማለት ነው ስለዚህ የትኛው መሀል ላይ ይሆናል በሚለው በመመስረት ምን እናደርጋለን ማለት ነው ክላስስ ወይም ኦርደርስ ኦፍ ለቨር ወይም ደግሞ የመፈንቅል ደረጃዎችን እንሰይማለን ማለት ነው ስለዚህ እናንተም አሁን በተማርነው መሰረት አካባቢያቸው ላይ የምታገኟቸውን ሲምፕል ማሽኖች ካታጎራይዝ በማድረግ የትኛው ኦርደር ላይ ሊመደቡ እንደሚችሉ በመመደብ ለለቨር ወይም ለመፈንቅል ያላችሁን ሀሳብ እንድታዳብሩ ከወዲሁ እናሳስባለን ሰላም ቆዩ